የኮሮና ቫይረስ ስርጭትን ለመከላከል መንግስት በአስቸኳይ ጊዜ አዋጁ ያሳለፋቸውን ውሳኔዎች በመተግበር ረገድ ህብረተሰቡ መዘናጋት እንደሚታይበት የኢትዮጵያ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ተናግረዋል። አስተያየታቸውን ባልደረባችን ፋሲካ እያሌው እንደሚከተለው አጠናቅረዋለች። ሰው ያለው ሁኔታ ምንድነው? ያው አንዳንዴ ከችግር አንጻር አለ። ምሳሌ ትራንስፖርት ላይ ብትሄጂ አሁን ችግር አለ። ስለዚህ ሰልፍ ያው ርቀቱን ጠብቆ የሚሰለፍ ሰው አለ፣ ከመሃል ሰልፍ የሚያመልጥ ሰው አለ። እዛ ጋር ለምን ገባ ሲባል በቃ በዛ ጭቅጭቅ ይነሳል፣ እንደገና ያው መሰባሰብ ይፈጠራል። በዛ ምክንያት ያው ከመሃል ይረሳዋል ሰው እና ያው ሰው አንዳንዴ ወዶም ነው ሳይወድም ያው ተገዶ ጥንቃቄውን የሚዘነጋበት ሁኔታ ነው ያለው። ርቀታችሁን ጠብቁ በሚባልበት ሰዓት በታክሲ ላይ ያው ተሰልፈው ይጠብቃሉ። ልክ ታክሲው በሚመጣ ሰዓት እንዳለ ግር ብለው ነው የሚገቡት። ያንን ነገር ደግሞ ህብረተሰቡ እቤቱ በጊዜ መድረሱን ነው እንጂ የሚያስበው የበሽታውን ጭራሹንም ረስቶታል ማለት ይቻላል። የተለያዩ ሀገሮች ላይ ምን እየሆኑ እንዳለ አቅማችን አለ እንችላለን፣ ሁሉን ነገር ማድረግ እንችላለን በሚል ሁኔታ ላይ የነበሩ ሀገሮች ብዙ እየሆኑ ነው ያሉት። ስለዚህ እነሱን ያልቻሉትን ነገር እኛ ሀገር ላይ ደግሞ ትንሽ ሊከብድ ስለሚችል ሰው ከዚህ ከመዘናጋት ላይ ወጥቶ ሁልጊዜ ለራሱ ጥንቃቄን እንዲያደርግ እመክራለሁ። ይህን ነው መክረው ለሰው። ታጠቡ ብሎ የበጎ ፈቃደኞች በሚሏቸው ሰዓት አሁን ነው ታጥቤ የመጣሁት፣ ምንድን ነው እኔ ቆሻሻ አለብኝ እንዴ የማለት ነገር ይታያል። ያም የህብረተሰባችን ትንሽ ግንዛቤ እጥረት አለ። ግን ከመጀመሪያ ትንሽ አሁን ይሻላል ብዬ አስባለሁ። ዜናዎቻችን ይቀጥላሉ። ቀደም ሲል በተከታተላችሁት ዘገባ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ፋሲካ እያሌው በቀጥታ መስመራችን ላይ ትገኛለች። እንግዲህ ከዚህ ቀደም በአስቸኳይ ጊዜ አዋጁ በተለይ የሚኒስትሮች ምክር ቤት ያረቀቀውና የህዝብ እንደራሴዎች ምክር ቤት የተለያዩ ውሳኔዎች ያሉበት የአስቸኳይ ጊዜ አዋጅ ሀሳቦችን በሀገር ደረጃ ተግባራዊ እንዲደረጉ ውሳኔ ማሳለፉ ይታወሳል። ከዚህ ጋር ተያይዞ በዚህ በአዲስ አበባና አካባቢው ምን ምን ክፍተቶች እየተስተዋሉ ነው? መዘናጋቶች ከክልከላዎች አኳያ እንዴት ይታያሉ? ምን ይስተካከል የሚለውን ነው የምትነግረን ባልደረባችን ፋሲካ። እንደምን ውለሻል? መረጃዎችሽን እስኪ አጋሪን። አመሰግናለሁ ሰለሞን። እንግዲህ የኮሮና ቫይረስ ወደ ኢትዮጵያ ከገባ ቀናቶች ተቆጥሯል። እነዚህ ቀናቶች በሚቆጠሩበት ጊዜ እንግዲህ የስርጭቱ መጠንም ከፍ እያለ መሄዱ ነው የሚታየው። የመጀመሪያዎቹ ቫይረሱ የተገኘባቸው ቀናት ላይ የህብረተሰቡ ጥንቃቄ ስናስተውለው እንደነበረው ከፍተኛ ጥንቃቄ ነበረ። በየመንገዱ እጅን ከመታጠብ ጀምሮ ርቀትን ጠብቆ የመሄድ እንዲሁም ሌሎች ሊደረጉ የሚገባቸው ጥንቃቄዎችን ከማድረግ አንጻር ከፍተኛ ጥንቃቄ ይስተዋልበት የነበረ እንደመሆኑ መመልከት ችለናል። ከዚህ በኋላ ግን ከነዚህ ቀናት በኋላ ቫይረሱም ስርጭቱ እየጨመረ እንዲሁም ደግሞ ሰውም እየተለማመደ የመጣ በሚመስል ሁኔታ የመዘናጋት ሁኔታ እንደሚስተዋል ነው ያየ ነው። እኛም ዛሬ ቅኝት ባረግንባቸው የተለያዩ አካባቢዎች ላይ ከፍተኛ እንቅስቃሴ ነው በህብረተሰቡ ዘንድ የሚስተዋለው። በተለይ ደግሞ ርቀትን ጠብቆ መንቀሳቀስና ቢቻል ከቤት አለመውጣት የሚለውን ነገር ህብረተሰቡ የዘነጋውና ችላ ያለው በሚመስል መልኩ እንቅስቃሴው ወደ ቀድሞ እንደተመለሰ ነው ማየት የቻለው። በተለይ የዓለም የጤና ድርጅት ያወጣውን መረጃ ስንመለከት እንግዲህ ቫይረሱን ተገኝቶባቸው ካገገሙ ሰዎች መሀል መልሶ ለቫይረሱ ተጋላጭ የሚሆኑ ሰዎች እንዳሉ ነው መረጃዎችን ያየ ነው። እንግዲህ በቫይረሱ ተይዞ ማገገም ዳግመኛ ለቫይረሱ ተጋላጭ ለመሆን ማስተማመኛ አለመሆኑን ከዚህ መመልከት እንችላለን እና ከዚህ አንጻር እንግዲህ ሰዎች በተለይ ደግሞ አሁን ስርጭቱ እየቀነሰ መምጣቱን ተከትሎ በዓለም አቀፍ ደረጃ የተወሰኑ የሞትም የመያዝም መጠን እየቀነሰ መምጣቱን ተከትሎ ሰዎች ወደ ቀድሞ የእንቅስቃሴ ሁኔታቸው እየተመለሱና መዘናጋቱን በዛው ልክ እየጨመረ መምጣቱ ነው ማስተዋል የቻል ነው። በተለይ ደግሞ በትራንስፖርት አካባቢዎች ላይ ህዝብ የሚበዛባቸው አካባቢዎች ላይ የመሰባሰቡ መጠጋጋቱ እንዲሁም
አጋላጭ ሊያደርጉ የሚችሉ ሁኔታዎች አሁንም በስፋት ይስተዋላሉ። አስተያየት ሰጪዎችም ቀደም ሲል እንደሰማነው የመዘናጋቱና እኛ ጋር አይደርስም ወደሚል አመለካከት ወደ መምጣት ነው ሰው ይሄድ ያለው። በተለይ ክልሎች ላይ ይህ ነገር በጥብቅ ተግባር እየተደረገና ህብረተሰቡ ጥንቃቄ እንዲያደርግ እየተደረገ መሆኑ በጥብቅ ይስተዋላል። ሆኖም አዲስ አበባ ላይ በተለይ ደግሞ ከፍተኛ የህዝብ ቁጥር ያለባት እንቅስቃሴን በዛው መጠን ያለባት ከተማ እንደመሆኗ ይህ ነገር መዘናጋት ሊፈጥር እንደማይገባና አሁንም ጥንቃቄው ሊቀጥል እንደሚገባ ያነጋገርናቸው አስተያየት ሰጪዎች የነገሩን ነው። እኛም ያስተዋልነው ነገር ነው። እንግዲህ ከዚህ አንጻር ጥንቃቄ በማድረጉ ረገድ ህብረተሰቡም የራሱ ሚና ሊወጣ እንደሚገባ፣ ይህንንም ማስፈጸም የሚገባቸው አካላትም የማስፈጸም አቅማቸውን ከፍ አድርገው ግንዛቤውንም በመስጠት እንዲሁም ደግሞ በማስፈጸም ሁኔታ ሊያከናውኑት የሚገባው ሰፊ ስራ እንዳለ መመልከት ችለናል። ሰለሞን ሽን ፋሲካ ያለው በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።